የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የደረሰውን ውድመት ህዝብና መንግስት በቁጭትና በቅንጅት በመስራት የተጎዱ አካባቢዎችን ወደ መደበኛ ህይወት ለመመለስ ይሰራል ብለዋል። ርዕሰ መስተዳድሩ ከደሴ ከተማ ከተውጣጡ የህብረተሰብ ክፍል ተወካዮች ጋር ተወያይተዋል። አብዮት ከፋለ ተጨማሪ አለው። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለና የክልሉ የስራ ኃላፊዎች በደሴና ኮምቦልቻ በወራሪውና አሸባሪው ቡድን የደረሰውን ውድመት ተመልክተዋል። ከተለያዩ ህብረተሰብ ክፍሎች ከተውጣጡ ነዋሪዎች ጋርም ተወያይተዋል። የአካባቢው ነዋሪ በትግሉ ከፍተኛ ጀግንነት መፈጸሙንም ነዋሪዎቹ አንስተዋል። በጣም ጀግና፣ ለማንም የማይመለስ ግንባሩን እንጂ ከጀርባው የማይመታ ህዝብ ያላት ኢትዮጵያ ወሎ ላይ ነው ብል ውሸት አይሆን። አስራ ምናምን ቀን ቦሩ ስላሴና ኩታበር ላይ ሆነው ተዋግቷል። እቤቱ አጠገብ ከባድ መሳሪያ እያረፈ ኗንሱልኝ እያሉ ሴቶቹ ከቤታቸው ግን አልወጡም። ይህን ያህል ቀን ተወግቷል። እኔ እንደው አንድ ሞቅ ያለ ጭብጨባ ለአካባቢያችን ህብረተሰብ ብታደረጉልኝ ደስ ይለኛል። የደሴ ወጣት እጅግ በጣም ጀግና ነው። እውነት ለመናገር 14 ቀን ዙሪያው ሆኖ መከራቸውን ያሳየናቸው። ለዚህ ደግሞ የወጣቱ ሚና የከንቲባችን ሚና እጅግ በጣም የላቀ ነው። ትግሉን አጠናክሮ ማስቀጠል፣ የጸጥታ አካሉን ማጠናከር፣ የወደሙና የተዘረፉ ንብረቶችን መልሶ መገንባትና ሌሎችም በተሳታፊዎች በትኩረት የተነሱ ሀሳቦች ናቸው። ብዙ ለብዙ ሰዎች የስራ እድል የሚፈጥሩ ሰዎች ወደ ስራ እንዲገቡ ከተፈለገ ጥበቃ፣ ከለላ ያስፈልጋቸዋል። ስለዚህ እሱ ላይ የጸጥታ አካሉ ካሁኑ እውነት ነው መስራት ትችላላችሁ፣ ጥበቃ ከለላ አለን እንዲሉ የሚያስችል የጸጥታ እንቅስቃሴ ያስፈልጋል። የእነሱ ዓላማ መከላከያ ማፍረስ። መከላከያ ከፈረሰ ኢትዮጵያ የሚባል አጥር የላትም፣ ጠባቂ የላትም። ዜን ማንም እንደፈለገ ያደርጋታል። የውጭም ሁሉ ይገባል። መምነሽነሻና መንቀሳቀሻ ያደርጓታል። ስለዚህ አሁን እንደ አዲስ ወደዛ ጆይን ማድረጉ አማራነትን የበለጠ ስር ይዞ የሚያስባትን ኢትዮጵያን ለመገንባት የሚያስመውን የአማራ ድህንን ለማስጠበቅ ስለሚያስችል እኔ መከላከያው ላይ ነገ ሰሬ ሳይባል በሚፈጠረው ሲስተም ተዘርግቶ መግባት አለብን። ወጣቱ አሁንም ከመንግስት ጋር ነው። እኛ አሁን ማክሰኞ ጀምረን ተደራጅተናል። እዚህ በምታዩት ወጣትና ከፊሉ ሰፈር ባለው ወጣት የተጀመረ እንቅስቃሴ ነው። መልካም እንቅስቃሴ የመጣው ከሰፈራችን እናጽድተን ሁሉን ነገር ምግብ ቤቶችን እያስከፈትን መጠጥ ቤቶችን እያስከፈትን ያለ ነው። መከላከያ ሰራዊታችን ከውጭ የሚመጣ ጠላትን እንጂ ከመሀል ለሚነሱ ወንበዴዎች ጥፊ ብቻ ማቅመስ የሚችል የተደራጀ ህዝብ ሊኖራችሁ ይገባል። ሁልጊዜ መከላከያ ሰራዊታችን አገር ውስጥ በሚፈጠሩ ችግሮች መወጠር መቻል የለበትም። ህዝቡ ራሱን መከላከል የሚያስችል ብቃት አለው። ይህንን ብቃቱን አውጥቶ ራሱን መጠበቅ እንዲችል ልታደራጁት ይገባል። ርዕሰ መስተዳድር ዶክተር ይልቃል ከፋለ የወሎ ህዝብ በጀግንነት ከፍተኛ መስዋዕትነት የከፈለ የሀገር አለኝታ ነው ብለዋል። የወሎ ጀግንነት እያንዳንዱ የሰፈር ጎረምሳ የሚመሰክረው ጀግንነት አይደለም። በቆቦ ምን እንደሆነ፣ በወልዲያ ምን እንደሆነ፣ በሐይቅ በደሴ ምን እንደሆነ፣ በወረባቦ ምን እንደሆነ እኛ ጠርተን እናውቃለን። እንዳመራርም ወጣቱ፣ ሴቱ፣ ጎልማሳው፣ ሽማግሌው የከፈለውን መስዋዕትነት እናውቃለን። የህይወት መስዋዕትነት፣ የገንዘብ መስዋዕትነት፣ የጉልበት መስዋዕትነት የከፈለውን እናውቃለን። እና ጀግንነት ማለት ይሄ ነው። በሌላው ቢለካም ጀግና ወሎ ብዙ ተዋጊ ጄኔራሎችን ያፈራች ያስመሰከረች እንቁ የአማራ አካባቢ ነው። በአሸባሪ ቡድኑ ከፍተኛ ውድመት ደርሷል ያሉት ርዕሰ መስተዳድሩ መላ ኢትዮጵያውያን ከተጎጂዎች ጎን በመሆናቸው ከቁዘማ መውጣትና ለአዲስ ህይወት መነሳሳት ተገቢ ነው ብለዋል። ወደ መልካምነት ተቀይሮ የደስታ ህይወት ህብረተሰቡ እንዲኖር ልማቱንም በጋራ በራሱ ተሳትፎ ከመንግስት ጋር ሆኖ እንዲያስቀጥል ለማድረግ መንግስት ተዘጋጅቷል። መንግስት ከጎናችሁ ነው። መንግስት ይህን ይሰራል። የአማራ ክልል ህዝብም በተለይ በወረራው ያልተጎዳው አካባቢ ተገቢውን ድጋፍ ያደርጋል። ከዚህም በላይ ፌዴራል መንግስት እና ሌሎች ክልሎች የተጎዱ አካባቢዎችን ለማገዝ አብሮ ይሰራሉ፣ ቃል ገብተዋል። ስለዚህ መላው ኢትዮጵያውያን ከደሴ፣ ከኮምቦልቻ፣ ከአጠቃላይ አማራ ክልል፣ አፋር ክልል ከተወረሩ አካባቢዎች ህብረተሰብ ጎን የቆሙ በመሆኑ ማዘን የለባችሁም፣ መበሳጨት የለባችሁም፣
መቆዘም የለባችሁ። እንደገና አዲስ ህይወት ነው። ለዚህ አዲስ ህይወት መነሳሳት አለብን። ለስራ መነሳሳት አለብን። ለፈጠራ መነሳሳት አለብን። የነበረውን የደሴ ኮምቦልቻ ያብሩነት ባህል ማሳደግ ማስቀጠላለብን። አሸባሪ ቡድኑ ባደረሰው ጉዳት ልክ ቅጣት እንዲያገኝ የተጀመረው ርምጃ ተጠናክሮ እንዲቀጥልና ተጎጂው ህዝብ ፍትህ እንዲያገኝ ነዋሪዎቹ ጠይቀዋል። ለአማራ ሚዲያ ኮርፖሬሽን ዘገባ አብዮት ከፋለ ከደሴ።